ደጋ መስሎ ይጨልማል ህይወት በተመስቃቀሉ ነገሮች ተሞላለች ያኔ ምን ያደርጋሉ ይሁላችንን በር ያንኳኳ እጅግ መሳጭ ታሪክ ልጅንስ ያንቺን ልጅ ከፈለክሽን ጦሮጦስ ጣይ ካልሆነ ግን የሚጠብቅሽ ነገር ጥሩ አይደል ፈታኝም በተፈታኝ ይፈታ ተወዳጅ ተዋናዮች መሳጭ ታሪክ ሁሉም ኢትዮጵያዊ ሊያዩ የሚገባ አዲስ ፊልም አለመገዛት ነው ኢትዮጵያዊ ልጄን ሽንጫ ነው የምታከመው ለምን ዛሬ ሆኖ ህይወት ያጣል بملأ على مسات تامين ناكفافاي إزرا إنترتيمنت